በሱዳን የንጹሐንን እልቂት ለመቀነስ ያስችላል ሁሉም ታዋጊ ወገኖች ለንጹሐን ጥበቃ ያደርጉ ዘንድ የሚያስችሉ ውይይትና ስምምነት በሳውድ አረቢያ ጀዳ ተደርሷል ቢባልም የሱዳን ጦርነት ግን ተባብሶ መቀጠሉ የንጹሐን እልቂትና ስደት አስከፊ ደረጃ ላይ መድረሱ ይነገራል ይህንን ርእሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠና አሰናድተነዋል ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ የብሪታንያው የዜና ማሰራጫ ቢቢሲ ትናንት ባሰራጨው ዘገባው በሳውዲ አረቢያ ጀዳ የሱዳንን ተዋጊ አንጃዎች ተኩስ ለማስቆም ያለመው ድርድር ቢካሄድም በዋና ከተማዋ ካርቱም ግን ጦርነቱ እጅጉን ተባብሶ መቀጠሉን የገለጠው ቢቢሲ የካርቱም ከተማ ነዋሪዎችን ማኝ ጠርቶ ባሰራጨው ዘገባው የሱዳን ጦር ኃይል ተዋጊዎች የንጹሐንን መኖሪያ ሰፈር በጥይት ሲያበጥሩት ነበር ሲል በአንጻሩ የሱዳን ፈጥኖ ደራሽ ኃይል ተዋጊዎች ደግሞ የንጹሐኑን መኖሪያ ሰፈር ይዘዋል ሙሉ ሀብትና ንብረትም ዘርፈዋል ነው ያለው አሁን በሱዳን ካርቱም አምዱርማንና በዳርፉር ግዛት ጀኔይና ጦርነቱ ቀልጧል ሲል ዘገባው ያሳያል ወር በላይ የተቆጠረለት የሱዳን ጦርነት በብዙ መቶ የሚቆጠሩ ንጹሐን ሕይወት ተቀጥፎበታል ከ200 ሺህ በላይ ሱዳናውያንን አትሰድዷል ከ700 ሺህ በላይ ዜጎች በሀገር ውስጥ ተፈናቃይ አድርጓል። በመላ አገሪቱ ቅሚያና ዘረፋው እጅጉን ተባብሶ መቀጠሉ ሲናገር አለም አቀፋዊ ግብረሰናይ ድርጅቶች በተቻለ ፍጥነትና አጋጣሚ ሁሉ ሱዳንን ለቀው እየወጡ መሆኑን የንጹሐን ሱዳናውያን ረሃብና ሌሎች ችግሮች የጸና እና የከፋ አድርጎታል በሰሜናዊ ዳርፉር የተፈናቀሉ ሰዎች ሌላ ቀርቶ ለዕለት ይልሱት ይቀምሱ አበሳቸው በርትቷል ከፍቷል የተባለው በሱዳን ሁለቱ ተዋጊ አንጃዎች በአሜሪካና በሳውድ አረቢያ አደራዳሪነት በተኩስ አቁም ካልሆነም ደግሞ ንጹሐኑን ጥበቃ ለማድረግ ስምምነት መድረሳቸው ሲሞካሽ ዕለት ብቻ በጄኔይና ሰባሰባት ሰዎች መገደላቸውን በዳርፉር የሚንቀሳቀሰው የሰብአይ መብት ተሟጋቹ ተቋም አስታውቋል የሱዳን ሲቪል ባለስልጣን ባወጣው መግለጫው ደግሞ የሱዳን አየር ክልል እስከ አውሮፓኑ ግንቦት መጨረሻ ድረስ ለበረራ ዝግ መሆኑን ሲያስታውቅ የሰብአይ እርዳታ ለሚያመላልሱት ብቻ ግን ክፍት መሆኑን ገልጧል በሱዳን ከሁለቱ ተዋጊ አንጃዎች ጦርነት በስተጀርባ የሌሎች አያላን ሀገራት እጅ ያለበት ሲባል እንደነበር አይዘነጋም ከእነዚያም በዋናነት ሲጠቀስ የሩሲያው የግሎ ወታደራዊ ተቋም ዋግነር አንዱ ሲሆን የዋግነር ዋና አዛዡ የቭጌኒ ፕሪጎዚን ትናንት በሰጡት ማብራሪያ ዋግነር በሱዳን ጦርነት ሊ ሳተፍ ቀርቶ ቀድሞ ነገር እግሩን በምድሪቱ አልገባም ነው ያሉት ይህ አሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ወር ሲናገሩ የዋግነር ቡድን ኃይሎች በሱዳን የመግባታቸው ነገር አሳስቦናል ማለታቸው ይታወሳል እንደ አውሮፓኑ አቆጣጠር በ2014 የተመሰረተው የሩሲያው የግሎ ወታደራዊ ተቋሙ ዋግነር መስራቹ የቭገኒ ፕሪጎዜን እንደተናገሩት ዋግነር ከቀድሞውም የሀገሪቱ ፕሬዚደንት አመር ሐሰን አልበሺር መወገድ ጊዜ አንስቶ በሱዳን የውስጥ ፖለቲካዊ ጉዳይ ዝር ብሎ ዋው ቀምነ ያሉት ሱዳኑ ከፍተኛ ጦር አዛዥ ጀነራል ያሲር አልአታ ለአሻር ቀላውሳት የዜና ተቋም በሰጡት ማብራሪያ ዋግነር በሱዳን ምድር እንዳለ ገልጠው የመሸገበትም ስፍራ በዳርፉር ግዛት የጀበል አመር የወርቅ ማውጫ ስፍራ እንደሆነና የዋግነር ስናይፐሮችም ብዙዎችን መፍጀቱን መናገራቸውን ተከትሎ ፕሪጎዚን በሰጠው ምላሽ የዋግነር እጅ በሱዳን ጦርነት የለበትም ነው ያለው የሱዳን የማዕድን ሀብቷ ምንጥር ተደርጎ ተመዝብረዋል እንዳብነት እንኳን የሱዳን ፈጥ

ቶን ወርቅ በሩሲያ ማከማቸታቸው ይነገራል በሱዳን ያለው ጦርነት እስካሁን ወዳልተዳረሰባቸው ግዛቶች ይዳረሳል የሚል ፍራቻ አሳድሯል በዋናነት ሐመድናል ቡርሃንን ለዚያ በቃቸው መንስኤው በሱዳን የሲቪል አስተዳደር ይህም መስረት የሚለው ጉዳይ ሲሆን ሐመድቲ ያንን ይፈልጋሉ አልቡርሃን ደግሞ በተቃራኒው ቆመባቸዋል እናም የማይታረቅ ሀሳብ ከሆነ ተሰብሮ ይረፎኖ ነገሩ ሁሉ ወደ ከፋ ጦርነትና አልቂት አምርቷል አምስተኛ ሳምንቱን በያዘው የሱዳን ጦርነት በሳውዳ የሁለቱ የሁለቱ አንጃዎች ተወካዮች በድርድር ሂደቱ ላይ ሳሉ ይህ ካርቱም ከተማ በጦር አውሮፕላኖች ቦምብ ስትቶቅ ቅዳሜኑ ዳር መደብደቧ ተገልጧል በካርቱም ከተማ ህዝብ ተፋፍጎ በሚኖርባቸው ሰፈሮች የሱዳን ጦር ኃይል ከባድ የተባለ ተደጋጋሚ አየር ጥቃት ፈጽሟል ከባለፈው የአውሮፓኑ ሚያዚ 1523 ቅዳሜ ቀኝ በጀመረው የሱዳን ሁለቱ የጦር መሪዎች ጦርነት ከ757 በላይ ንጹሐን መሞታቸውና ከ6000 በላይ ሰዎችን በጽኑ መቁሰላቸው ታውቋል በሩት መንግስታት ድርጅት ትናንት ባወጣው መግለጫው ከካርቱም ከተማ ብቻ ከግማሽ ሚሊዮን በላይ ሰዎች ተሰደው መራቃቸውን ገልጧል የሱዳን ሆስፒታሎችና የህክምና ተቋማት ሙሉ በሙሉ በሚባል ደረጃ ወድመዋል የኤሌክትሪክ መብራትና ኃይል ለዚያች ሀገር ዋና ከተማ ካርቱም አሁን የቅንጦት ሆነዋል ጉዳዩ እየየም ሲዳላ ነው ይሉትን የሆነችዋ ሱዳን የምግብና የመጠጥ ነገር ጨርሶ የላትም ንጹሐን በተለይም ህጻናቶቿን አቅመ ደካሞቿን ወዲያም ባልጋ ላይ ያሉቱ ሁሉም ዋይታና ለቅሶ ወዲህም የረሃቡና የውሃ ጥምያ ጣምነው አካላቸው ጮኾ መናገር ቀርቶ የለሆሳ ስም ስሜታቸውን መግለጥ እንዲሳናቸው አድርጓቸዋል በመጪው የግንቦት ወር 19 ኛው ቀን በጄዳ በሚመክረው የአረብ ሊግ ጉባኤ ይሳተፉ ዘንድ የሱዳኑ ጦር ኃይል መሪ ግብዣ ቀርቦላቸዋል ይሁንና ግን እስካሁን እርሳቸው ወይም ሌላ ማን እንደሚሳተፍ የታወቀ ነገር የለም የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ በሰጠው ማብራሪያ ከ6ሳ ሺህ በላይ ሱዳናውያን ወደ ቻድ መሰደዳቸው አስታውቋል እንደ የተባበሩት መንግስታት ድርጅት ዝርዝር መግለጫ ወደ ቻድ ከተሰደዱት ዘጠና በመቶ የሚሆኑቱ ሴቶችና ህጻናት መሆናቸውን ያመለክታል እስካሁን ከ መቶ በላይ ስደተኞች ግብፅ ቻድና ኢትዮጵያ እንዲሁም ማዕከላዊ አፍሪካ ሪፐብሊክ መግባታቸውንም ነው የገለጠው ሱዳን በሁለቱ የስልጣን ጥም ባናወዛቸው እብሪተኛ ልጆቿ ጦርነት ያልመዘዘችው ዘግናይ መዘዝ የለም ሱዳን እጅግ ታዋቂዋን ድምፃዊት ልጇን ጋር ዱድን በዚሁ ጦርነት ለማንነት ተነጥቃለች ይህ 37 ዓመቷ ታዋቂ ድምፃዊ ሻዳን ጋርዱድ የተገደለችው ሁለቱ ወገኖች ለንጹሐን ከለላና ጥበቃ ለማድረግ ከስምምነት ላይ ከደረሱ ከአንድ ቀን በኋላ ነው መቼም ቢሆን የአፍሪካ ፖለቲከኞች አይንና ዦሮ ቢኖራቸው አልያም ሰው ሆነው ቢያስተውሉ ኖሮ ጦርነት ትርፉ ይሄ ነው ፍየልና ከብት ሸጦ ጠመንጃና ጥይት አየተገዛ ወንድም ወንድሙን የሚያጠፋበት እነርሱ እኛ የአፍሪካዎቹ ፖለቲከኞች አልያም መሪዎች ሌላው ቀርቶ የህፃናት ደምን እንደ ጎርፍ ሲፈስ የረሃብ ሰቆቃና ዋይታቸው ሲበረታ የእነርሱ ልጆች በቤተ መንግሥት በአምስትና ስድስት ጥፍ የተጠናከረ ጥበቃ ወዲህም በአምስትና ስድስት ዙር የቀን ገበታ የተንደላቀቁ አይታያቸውም አይሰማቸውም ሌላውና በአፍሪካ መሪዎች ታሪክ እኝህን ከዚያኛው ይሻላሉ የሚያስብል መገለጫ ባህር የላቸውም ዞረውም እርቀውም ይሁን ጠልቀው ከዘርና ከጎሳ መውጣታቸው ነው ሀገር የምትባለውን በስም ይገልጧታል በግብር ግን እንደ ስጋ ተበትረው ሕዝቧን ከፋፍለው ሰላም ጤና ይስጥልን እንዳይባባል አድርገውታል የእነርሱ ተልእኮ በዘመናት ይኸው ሆኗል አፍሪካና መሪዎቿ ሁሌም ትሻልን ፈትቼ ትብስን አገባሁ ትንታኔ ዘገባውን ስናዘጋጅ በዋቢነት ቲቪፒ ወልድን ኒውስ ቴኒፎርን ፓኪስታን ኦፍዘርቨርን ና ሞኒተርን ተጠቅመናል